በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። ከአውደ ጥናት ነው። በመጽሐፍ ቅዱስ ተከታታይ ጥናት ትምህርታችን ባለፈው የተማርነው ስለ መጽሐፈ ሳሙኤል አንደኛ ነበረ። በዛሬው ትምህርታችን ደግሞ ስለ መጽሐፈ ሳሙኤል ሁለተኛ እንቀጥላለን። ይህም ትምህርት ከመጽሐፍ ቅዱስ ጋር ይተዋወቁ ከሚለው መጽሐፌ የማነብላችሁ ትምህርት ነው። ስለዚህ መጽሐፉን ለማግኘት ወደ ኋላ አትበሉ። የበለጠ ለማወቅ መጽሐፉን ማግኘት ይኖርባችኋል። እንግዲህ እግዚአብሔር አምላክ ማስተዋሉን ያድለን። መጽሐፈ ሳሙኤል ሁለተኛ፣ የመጽሐፉ ጸሐፊ የተጻፈበት ዘመንና ቦታ። መጽሐፈ ሳሙኤል ሁለተኛን ማን እንደጻፈው ባይታወቅም ነቢዩ ሳሙኤል ግን እንዳይደለ ይነገራል። ምክንያቱም በመጽሐፉ ውስጥ የተጻፉት ድርጊቶች የሚናገሩት ከነቢዩ ከሳሙኤል ሞት በኋላ ስለነበረ ታሪክ ነው የሚናገረው። አንዳንድ ምሁራን በምዕራፍ 15 ቁጥር 35 ላይ የተጠቀሰውን ካህኑ አብያተር ጽፎት ይሆናል የሚል አስተያየት እንደሚሰጡ ይነገራል። ከ1010 እስከ 970 ዓመተ ዓለም ማለትም ከክርስቶስ በፊት በእስራኤል ምድር ተጻፈ። ይህም የንጉሱ የዳዊት ዘመነ መንግስት ማለት ነው። የመጽሐፉ ፍሬ ሐሳብ ባጭሩ፣ ዳዊት የእስራኤላውያን ታላቁ ንጉስ እንደሆነ ይናገራል። ሆኖም ግን ከታላላቅ ኃጢአትና ስህተት ጭምር እንደነበረ ሕይወቱ ይናገራል። የመጽሐፉ ጠቅላላ ይዘት ባጭር ትንታኔ፣ ንጉስ ሳኦል በሞተ ጊዜ ዳዊት በደቡብ እስራኤል በይሁዳ ነገድ ላይ ንጉስ ሆኖ ነገሰ። ከሰባት ዓመታት በኋላ የሰሜናዊው የእስራኤል ነገድ ንጉስ የነበረው የሳኦል ልጅ ኢያቡስቴ ከሞተ በኋላ ዳዊት የመላው እስራኤል ገዥ ሆነ። ዳዊት ኢየሩሳሌምን በመያዝ ለጠቅላላው የእስራኤል ሕዝብ ኢየሩሳሌምን አዲሷ ዋና ከተማው አደረገ። እግዚአብሔርም ለዳዊት ቃል ኪዳን ገባለት። መንግስትህ የዘላለም መንግስት ይሆናል፣ ዙፋንህም ለዘላለም ይጸናል። ምዕራፍ 7 ቁጥር 16 በማለት እግዚአብሔር ለዳዊት ቃል ኪዳን ገባለት። እስራኤል በጦር ኃይል እየጠነከሩ መጡ። አሸናፊዎች በመሆናቸውም ጠላቶቻቸውን ድል አደረጉ። በአንድ ወቅት ዳዊት ወደ ውጊያ ሳይሄድ በቤቱ ሲውል ቤርሳቤህ ከምትባል መልከ መልካም ጎረቤቱ ጋር ዝሙትን አደረገ። ከወታደሮቹ አንዱ የሆነውን ባልዋንም አስገደለው። ነቢዩ ናታን የአንድ ድሃን አንዲት ብቸኛ በግ የሰረቀውን የአንድ ባለጸጋ ታሪክ እንደ ምሳሌ በማቅረብ ዳዊትን ተጋፈጠው። በጉዳዩም ፍርድ እንዲሰጥ ጠየቀው። ዳዊትም ነቢዩ ናታን እስከሚነግረው ድረስ በሰማው ሕግ
ወይም ሕገ ወጥ ታሪክ በጣም ተበሳጨ፣ ፈረደበትም። ነቢዩ ናታንም ያ ሰው አንተ ነህ አለው። ምዕራፍ 12 ቁጥር 7 ዳዊት ደነገጠ፣ እግዚአብሔርን በድያለሁ አለ፣ ንስሐም ገባ። እግዚአብሔርም ኃጢአቱን ይቅር አለው። ነገር ግን የኃጢአቱ ውጤት ዳዊትን እጅግ አድርጎ ጎዳው። በዝሙት የተወለደው ልጅ ሞተ። የዳዊት ቤተሰብ እርስ በርሱ መለያየት ጀመረ። አምኖን የተባለው ከዳዊት ወንዶች ልጆች አንዱ የአባቱ ልጅ የሆነችውን ትዕማርን አስገድዶ ከክብሯ አዋረዳት። የትዕማር የእናት የአባቷ ልጅ የእናቷና የአባቷ ልጅ ማለት ነው የሆነው አቤሴሎም በእህቱ ምክንያት ተበቅሎ ወንድሙ አምኖንን ገደለው። አቤሴሎም የዳዊትን መንግስት ለመስረቅ በአባቱ በዳዊት ላይ ተነሳ። አቤሴሎም ከዳዊት የጦር ሰራዊት ጋር ሲዋጋ በሞተ ጊዜ ዳዊት ጥልቅ ሐዘንን አዘነ። የዚያች ዕለት ድል በመላው ሰራዊት ዘንድ ወደ ሐዘን ተለወጠ። ዳዊት መንግስቱን ለማረጋጋት ወዲያውኑ ወደ ኢየሩሳሌም ተመለሰ። ዳዊት ከበርሳቤህ የተወለደውን ሌላውን ወንድ ልጅ ሶሎሞንን አሳድጎ ነበር። እንግዲህ ይዘቱ ይህንን ይመስላል። ባጭሩ ምርጥ ጥቅሶች በመጽሐፈ ሳሙኤል ሁለተኛ ውስጥ የሚገኙ ማለት ነው። ምርጥ ጥቅሶች ኃያላን እንዴት እንዲህ በጦርነት ወደቁ? 1:25 ልዑል እግዚአብሔር ሆይ እስከዚህ ያደረስከኝ እረ እኔ ማነኝ? ቤቴስ ምንድን ነው? 7:18 ልጄ አቤሴሎም ሆይ ልጄ አቤሴሎም ሆይ በአንተ ፈንታ ምን ነው እኔ በሞት ኩኑሮ? አቤሴሎም ሆይ ልጄን ወየው ልጄን። ምዕራፍ 18 ቁጥር 33 ልዩና ያልተለመዱ የዳዊት ወንድም ወይንም የእህቱ ልጅ የሳማ ልጅ ዮናታን እስራኤልን የሚገዳደር በእግሮቹና በእጆቹ 6 ጣቶች በጠቅላላው 24 ጣቶች የነበሩትን ግዙፉና ረጅም ኃይለኛም ተዋጊ የሆነውን ፍልስጤማዊውን ገደለው። ምዕራፍ 21 ቁጥር 20 ከዳዊት ከፍተኛ ወታደሮች መካከል አንዱ የነበረው አዜናዊው አዲኑ እርሱም ጦሩን ሰብቆ በአንድ ጊዜ በአንድ ውጊያ ላይ 800 ሰዎችን ገድሏል። ምዕራፍ 23 ቁጥር 8 የመጽሐፉ መልእክት የንጉሡ የዳዊት ታሪክ አጉልቶ የሚያሳየን የምንመርጠው ምርጫ በሕይወታችን ውስጥ ከፍተኛውን ድርሻ የሚይዝና ለመውደቃችንም ሆነ ለመነሳታችን መሰረት መሆኑን ነው። ስለዚህ በሕይወታችን መርጠን ወስነን የምንይዘው ነገር ለመውደቃችንም ለመነሳታችንም ታላቁ የሕይወታችን ምክንያት ነው። ስለዚህ ይህ ታላቅ ሰው ማንም ሊገምተው በማይችል አሳፋሪና ዘግናኝ ኃጢአት ሊወድቅ ችሏል፣ ነቢዩ ዳዊት ማለት ነው። እኛስ ወድቀን ከሆነ ለመነሳት፣ ካልወደቅንም በዚህ ተመሳሳይ ነገር ላለመውደቅ
በመንፈሳዊ ትጋትና በጥንቃቄ መኖር ይጠበቅብናል የሚል መልእክት ነው ያለው መጽሐፉ፣ መጽሐፈ ሳሙኤል ሁለተኛ። ልዑል እግዚአብሔር ማስተዋሉን እያድለን ከመጽሐፍ ቅዱስ ጋር ይተዋወቁ የሚለውን ሙሉ የመጽሐፍ ቅዱስ ጥናት መጽሐፌን 81ዱን ቅዱሳት መጽሐፍት ሁሉ እያንዳንዱን ማን እንደ ጻፈው መቼ እንደ ተጻፈ ይዘቱን በዚህ ባነበብኩላችሁ መሰረት የሚያስተምረውን ይህንን መጽሐፍ ለመግዛት ኦንላይን ላይ በአማዞን መግዛት ትችላላችሁ፣ ከእኔም መግዛት ትችላላችሁ። ወደ ኢትዮጵያም እንዲላክላችሁ ማዘዝ ትችላላችሁ። ስለዚህ ከዚህ ቪዲዮ መጨረሻ ላይ በማስቀምጥላችሁ መረጃዎች መሰረት የተሟላ መረጃ ታገኛላችሁ። ልዑል እግዚአብሔር ማስተዋሉን ያድለን። ከአውደ ጥናት